የምዕራብ ትግራይ ህዝብ በገዛ መሬቱ ሽርክና ፈጥሮ በወረሩት ጠላቶች ለመናገሩና ለመስማቱ ይቅርና በሰው ልጅ ላይ እንዲህ አይነት ጭካኔ የተሞላበት ግፍ ይፈጸማል እንዴ የሚያስብል የጆነሳይድ ወንጀል የተፈጸመ ሲሆን እነዚህ ጠላቶች ነሐሴ 18 ቀን 2014 ዓ.ም ችግሩ በሰላማዊ መንገድ እንዲፈታ ከፍተኛ ጥረት ሲያደርግ በነበረው የትግራይ ሰራዊት ላይ በሁሉም አቅጣጫ ወረራ በመፈጸም በህዝቡ ላይ እጅግ የሚያሳዝን ግፍና በደል ፈጽሟል እየፈጸመም ይገኛል። በተለይም በሰሜን ምዕራብ ትግራይ ገብቶ በነበሩባቸው አንዳንድ አካባቢዎች በምዕራብና በሌሎች የትግራይ አካባቢዎች ቀደም ብለው ከፈጸሙት ወንጀል በባሰ መልኩ ህዝብ እንደ ህዝብ የማጥፋት እቅዳቸውን ተግባራዊ በማድረግ በህዝቡ ላይ የእልቂት መዓት አውርደዋል። ጭፍጨፋ ከተፈጸመባቸው አካባቢዎች መካከል በአስገደ ወረዳ ጸሊሞይ በተባለ ቦታ የሚገኝ ህዝብ ሲሆን በዚህ አካባቢ የተፈጸመው የጆኖሳይድ ወንጀል እጅግ የተለየና አስደንጋጭ ነው። ሀደ በሓድጎ ሓጎስ ዝተባህሉ ከድኹም ዝበሉ ኣረጊ ሰብ እዮም ነሮም ወዲ 80 አቶ ሓድጎ የተባሉ ደካማ ሽማግሌ የ80 ዓመት አባት አንገታቸውን ቋርጠው ሰቅለዋቸዋል። አቶ ደበበ ትኩ የሚባሉ ሌላ የ80 ዓመት አዛውንትም በአልጋ ላይ ተኝተው እያሉ በአይናቸው ላይ ሁለት ጥይት በማስገባት ገድለዋቸዋል። ኣብዚ በፂሕ ዘሎ ግፍዕታት ብዝርዝሩ ንምግላፅ ብጣዕሚ ከቢድ እዩ። እዚህ አካባቢ የደረሰው ግፍ ዝርዝርህ ለመናገር የሚከብድ ነው። ሰው በህይወት እያለ እኮ ነው አንገቱን የቆረጡት። ቆርጠውም በእንጨት ላይ አንጠልጥለውት ነው የሄዱት። በአልጋ ላይ የነበሩ በሽተኞችና ሽማግሌዎች ጨፍጭፏቸው ነው የሄዱት። እንስሳትም በህይወት እያሉ ግማሽ አካላቸውን የተበላው፣ እህልና አፈር እንዲደበላለቅ አድርጎ ነው የሄደው። በአጠቃላይ እዚህ አካባቢ የተፈጸመው ግፍ እጅግ በርካታ ነው። አረመኔያው ባህሪ የተላበሱ እነዚህ ጠላቶች በአዲያቦ ማይኩሕል በተባሉ አካባቢም ምንም ጥፋት በሌላቸው አረጋውያንና ህጻናት ላይ ጭካኔ የተመላው ሰይጣናዊ ድርጊታቸው ተግብረውታል። በአካባቢው ያገኙትን ሰው ሁሉ በአሰቃቂ ሁኔታ ገድለዋል። ከ80 ዓመት በላይ እናቶች ሳይቀር ደፍረዋል። የህዝቡ ሀብትና ንብረት ዘርፈዋል። ሊወስዱት ያልቻሉትም አውድመውታል። እቲ ግፍዕ ወሪድ ዘሎ እዚ ሰሚዕና እውን ርእኒያን ሰሚዕናን ኣይንፈልጥን የወረደብን ግፍ ሰምተነውም አይተነውም አናቅም። አባቴ ከገደሉት በኋላ እንዳይቀበር በጫካ ጥለውት ነው የሄዱት። ወደ አካባቢው ከተመለስን በኋላም በስንት መከራ ፈልገን ነው የቀበር ነው። ጸላአትዩ ገዛ እኒወ እዩ ኣፍሪስዎ እዩ ኣደይ ከኣጓር 60 ዓመት ቆቲልዋ ማእኸል ጽርግያ ጸኒሓትኒ። ጠላት ቤታችን አውድሞታል። የ60 ዓመት ዕድሜ እናቴም ገድለዋታል። በመንገድ ነው ጥለዋት የሄዱት። ሌሎች ቤተሰቦችም በግፍ ተገድለዋል። እንደዚህ አይነት ግፍ ተሰምቶም አያቅም። ጠላቶቻችን ከጥንት ጀምረው ግፍ ሲያደርሱብን እንደነበር በታሪክ እናቃለን። እንደዚህ አይነት በደል ግን ተሰምቶ አያውቅም። በዚህ አካባቢ ቤቱ ያልወደመበት አርሶ አደር የለም። እጅግ የሚያሳዝን ነው። በጀግናው የትግራይ ሰራዊት አስደናቂ ገድል መግባት ባልቻሉባቸው አካባቢዎች ደግሞ በአየር በድሮንና ከባድ መሳሪያዎች የቦምቡ ናዳ በማዝነብ በህዝቡ ላይ ዘግናኝ እልቂት በመፈጸም በዓለም ያልታዩ አዳዲስ የወንጀል አይነቶች ለትዕይንት እንዲቀርቡ ምክንያት ሆኗል። ናብ ገባር ናብ አረጉቶት ናብ ህፃውንቲ ይህ ጠላት ከልጆቻችን ጋር ፊት ለፊት ገጥሞ ማሸነፍ ስለማይችል ንጹሐንን ኢላማ አድርጎ ህዝቡ እየጨፈጨፈ ነው። አርሶ አደር፣ አዛውንቶችና ህጻናትን ነው እየጨፈጨፈ ያለው። ይህ ደግሞ እንደ ህዝብ ሊያጠፋን ስለፈለገ ነው። ዝዕኖት እዚ አብዝኒዋ ስሪላት ሞይተን ህፃውንት ቆልዑ ሞይቶም እዚህ እኮ ህጻናት ናቸው ያለቁት። የጉልበት ስራ ሰርታ የምትኖር ምስኪን ሴት ነው የተገደለችው። ምን ስላጠፋች? ምን ስለበደለች? በገዛ ቤታችን መኖር እንከልከል? ምን አደረግን? የት ስንሄድ? የዓለም ማህበረሰብ ይህን አይቶ ለምን አይረዳንም? እነዚህ ጠላቶች ዋና ዓላማቸው የትግራይ ህዝብ እንደ ህዝብ ከምድረ ገጽ ማጥፋት እንደሆነም በጀግናው የትግራይ ሰራዊት የተማረኩ የአረመኔዎቹ ወታደሮች በአንደበታቸው ያረጋገጡት እውነት ነው። ህዝብ ትግራይ ንምጥፋት ራእይ ዓላማ ካልእ የለን። ፋሽስታውያንና ወራሪ ኃይሎች ጣምራ ፈጥረው በትግራይ ህዝብ ላይ እያካሄዱት ያሉት ወረራ በእቅድ የተመራ ህዝቡን ሙሉ በሙሉ የማጥፋት ሴራ ሲሆን ይህም ለሰራዊታቸው በግልጽ በመመሪያ እንደተነገራቸው ይገለጻል። በግልጽ በወረቀት ላይ የተጻፈ እቅዳቸው የትግራይ ተወላጅ በሙሉ ኢንተርናል ዲስፕሌስድ በተፈናቃይ እንዲሆን፣ ካጠፉት ፊዚካሊ ማጥፋት ከቻሉ ሰየው፣ ካልተሳካላቸው ግን ፊዚካሊ ኢሊሚኔት ማድረግ ባይችሉም ተፈናቃይ ሆኖ ወደ ኤርትራም ወደ ሱዳንም ወደ አፈር ወደ ጅቡቲ ወደ አማራ ክልል ወደ ሌላው የኢትዮጵያ ክልል ገብቶ እንዲጠፋ ማድረግ የሚያስችል ስለዚህ ትግራይ ህልውናውን በሚመለከት ቆሞ የሚሟገትለት ሰው እንዳይኖር ማድረግ የሚያስችል ዓላማ ይዞ በወረቀት የጻፉት ነው። ይሉኝታ የሚባል ነገር የላቸው።
نزی فاشیستاویان ناوراریوچ به تگرای مدر برگت واچو اکباویوچ هلو به هلت شاس راسوستا متمرت کفت اومت گفن نابدل به تتعتف ملکو یه تگرای هزبن یه چفت چفی گنیالوم یه تگرای هزب دگمو لهلون ناوسیل فتحاوی تگل یاد رگسیون یه نزی تلاتو چوکوی تگوار بمایت هلوم لی تاگلندمی گببا تر ریه کربه گنیال